ከኔ ስጥልኝ የሰዓቱን የኤቢሲ ዜና ይዘን ቀርበናል የምናስቀድመው አረስተ ዜናውን ነው የግብርናና ኢንዱስትሪ ዘርፎችን በዘላቂነት ለማስተሳሰር እየተሰራ እንደሚገኝ ጠቅላይ ሚኒስትር ሀይለማርያም ደሳለኝ አስታወቁም ጋር አሁኑ የሰዓቱን ዜና ማቀርብላቸው ተመስገን በየነ ነኝ የሚኒስትሮች ምክር ቤት የመንግስት ሰራተኞች እና የጦረተኞች አበል ለማስካኪያ ከጥር አንድ ቀን 29 ዓመ ምት ጀምሮ እንዲተገበር ወሰነ የሚኒስትሮች ምክር ቤት ባካሄደው 22 ኛ መደበኛ ስብሰባ በመንግስት ሰራተኞች የደሞዝ ማስተካከያ ጥናት በመንግስትና በግል ሰራተኞች ጥረተኞች የአበል ጭማሪ የፌዴራል ቤቶች ኮርፖሬሽንን ለማቋቋም በተዘጋጀ ረቂቅ ደንብና ኢትዮጵያ ከተለያዩ ዓለም አቀፍ ድርጅቶች ጋር በተስማማችባቸው የብድር ስምነቶች ላይ ተወያይቶ ውሳኔ አሳልፏል ለመንግስት ሰራተኞች የደሞዝ ማስካኪያ እንዲደረግ መንግስት በገባው ቃል መሠረትም ፐብሊክ ሰርቪስ ና የሰው ልማት ሚኒስቴር ተዘጋጅቶ በቀረበው የደሞዝ ማስካኪያ ጥናት ላይ ምክር ቤቱ በስፋት ከተወያየ በኋላ ማስካኪያው ከጥር አንድ ቀን ሁለት ዓመተ ምህረት ጀምሮ ተግባራዊ እንዲደረግ ወስኗል ምክር ቤቱ ከዚህም በተጨማሪ በጥሮተኞች የአበል ጭማሪ ላይ ተወያይቶ ጭማሪው ከጥር አንድ ቀን 209 ዓመተ ጀምሮ ተግባራዊ እንዲደረግ ነው የወሰነው የፌዴራል ቤቶች ኮርፖሬሽንን በተመለከተ ከሀገሪቱ ፈጣን እድገት አንጻር በከፍተኛ ሁኔታ እያደገ ከመጣው የከተሞች እድገት ጋር የሚታየውን የመኖሪያ ቤት እጥረት ለመፍታት መንግስት የከተማ ልማት ፖሊሲን መሰረት በማድረግ የከተማ ቤት አቅርቦት የስትራቴጂ ማዕቀፍ ቀርጾ ተግባራዊ በማድረግ የቤት ፍላጎትን ከአቅርቦት ጋር የተጣጣመ ለማድረግ ከፍተኛ ጥረት ሲያደርግ መቆየቱም ነው የተገለጸው ከዚህ ቀደም የነበረው የመንግስት ቤቶች ኤጀንሲ አደረጃጀትን የአሰራርና የሰው ኃይል ችግሮችን በመፍታት ተቋሙ ተልኮም አማነት ለመፈጸም እንዲችል ጥናት የተደረገ ሲሆን በጥናቱ ውጤት መሰረትም የኤጀንሲው አደረጃጀት መቀየር ያለበት መሆኑ ስለተረጋገጠ በገበያ ሂሳብ ቤቶችን ማልማት ማከራየት መጠገንና ማስተዳደር ተልኮ ያለው የፌዴራል ቤቶች ኮርፖሬሽን ማቋቋሚያ ራቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል ምክር ቤቱ በቀረበው ላይ ደንብ ላይ ተወያይቶም ማሻሻያዎችን በማከል ደንቡ በነጋሪት ጋዜጣ ታትሞ እንዲወጣና በስራ ላይ እንዲውል ወስኗል ኢትዮጵያ ከተለያዩ ዓለም አቀፍ ድርጅቶችና ተቋማት ጋር በመስኖ ልማት በመጠጥ ውሃ በመንገድ ግንባታ በኤሌክትሪክ አገልግሎትና በቦሌ አውሮፕላን ማረፊያ ተርሚናል ፕሮጀክቶች ማስፈጸሚያ ያደረገቻቸውን የብድር ስምነቶች በተመለከተም ስምነቶቹ ከሀገሪቱ የብድር ስትራቴጂ ጋር የሚጣጣሙ በመሆናቸው ተቀብለውም ይጸድቁ ዘንድ በአግባቡ ለህዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን የሚኒስትሮች ምክር ቤት ጽህፈት ቤት አስታውቋል የግብርና እና ኢንዱስትሪ ዘርፎችን በዘላቂነት ለማሳሰር እየተሰራ እንደሚገኝ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታውቁም በሀገሪቱ ከሚገነቡ አራት የተቀናጀ የግብርና ግባቶች ማቀነባበሪያ ኢንዱስትሪ ፓርኮች መካከልም የቡሬ ኢንዱስትሪ ፓርክ ግንባታ የመሰረት ድንጋይ ተጥሯል የኢንዱስትሪ ፓርኩ ግንባታ ሲጠናቅም 60 ትልልቅ ፋብሪካዎች የሚኖሩት ሲሆን ከ600 በላይ ለሚሆኑ ሰዎችም የስራ እድል ይፈጥራል ተብሎም ነው የሚጠበቀው ሙባረክ መሐመድ ተጨማሪ ያለውም በሁለተኛው የድገትና ትራንስፎርሜሽን እቅድ ማገባደጃ ላይ ኢትዮጵያ ኢኮኖሚዋን ከግብርና መር ወደ ኢንዱስትሪ መር ለማሸጋገር ያስቀመጠችውን እቅድ ለማሳካት ከፍተኛ አስተዋጽኦ አላቸው በሚል የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮችን ለመገንባት 17 የሀገሪቱ ስፍራዎች ተለይተዋል በዚህም አራት የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮች በኦሮሚያ ክልል ቡልቡላ በአማራ ክልል ቡሬ በደቡብ ክልል ጋለም ና በትግራይ ክልል በአከር ከተሞች አካባቢ በቅድሚያ ይቀነባሉ። ከእነዚህም መካከል በአማራ ክልል ደቡብ ምዕራብ አቅጣጫ ቡሬ ከተማ በ260 ሄክታር መሬት ላይ ለሚያርፈው የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ ግንባታ ማስጀመሪያ የመሰረተ ድንጋይ በኢፌድሪ ጠቅላይ ሚኒስትር ሀይለማርያም ደሳላይን ተቀምጧል የኢንዱስትሪ ፓርኩ ለአካባቢው ማህበረሰብ በተለይም ለአርሶ አድሮች የሚኖረው ጠቀሜታ የጎላ እንደሆነና ሀገሪቱ የግብርናውን ዘርፍ ከኢንዱስትሪ ጋር በዘላቂነት ለማሳሰር እየሰራች እንደምትገኝ ጠቅላይ ሚኒስትር ኃይለማርያም ደሳሌን ተናግረዋል የተቀናጀ የአግሮ ኢንዱስትሪ ፓርክ ልማት ስትራቴጂ ዋነኛ አላማ ከእርሻና ከእንስሳት ሀብት በተመረጡ ምርቶች ላይ እሴት እና በሰንሰላታዊ እሴት ተዋናዮች መካከል ጠንካራ ትስስር በመፍጠር በግብርናና በኢንዱስትሪ ዘርፎች መካከል ዘላቀ የሆነ የስበትና የግፊት ግንኙነት እንዲኖር በማድረግና በሁለተኛው የእድገትና ትራንስፎርሜሽን እቅድ በተቀመጠው አቅጣጫ መሰረት ኢኮኖሚው ከግብርና መር ወደ ኢንዱስትሪ መር በማሸጋገር መዋቅራዊ ለውጥና መዋቅራዊ ለውጡን እውን ማድረግ ይሆናል ለኢንዱስትሪ ፓርኮች ልማት አስፈላጊ የሆነውን የጥሬ ዕቃ ግብአት አቅርቦቶች ለማጠናከርም የሚመለከታቸው ባለድርሻ አካላት በቅንጅት መስራት አለባቸውም ብለል ጠቅላይ ሚኒስትሩ የተቀናጀ የአግሮ ኢንዱስትሪ ፓርክ ልማት ሲታሰብ በዋናነት መታየት ያለበት አቢ ጉዳይ ጥሬ ግብአትን በመጠን በአይነት በጥራትና በዘላቂነት የማቅረብ አስፈላጊነት ነው ከዚህ አኳያ ከእርሻና የተፈጥሮ ሀብት ሚኒስቴርና ከእንስሳትና የአሳ ሀብት ሚኒስቴር እንደዚሁም በእነዚህ የሚኒስትር መስሪያ ቤቶች ስር ከሚገኙ የጥናትና ምርምር ማዕከላት እንዲሁም ዩኒቨርሲቲዎቻችን እንደዚሁም ከክልል የግብርናና የእንስሳት ሀብት ቢሮዎችና የቴክኒክና ሙያ ተቋማት ጋራ በጋራ መስራት ይጠበቃል ለቡሬ የተቀናጀ የግብርና ግብአት ማቀነባበሪያ ኢንዱስትሪ ፓርክ ግንባታና ተዛማጅ እንቅስቃሴ የሚያስፈልገውን ድጋፍ ለማድረግ የአማራ ክልል መንግስት እንደሚሰራ ርዕሰ መስተዳደሩ አቶ ገዱ አንዳርጋቸው ተናግረዋል የክልላችን መንግስት በልማቱ ሂደት አስፈላጊ የሆኑ ድጋፎችን ማለትም ለኢንዱስትሪ ፓርኩ የሚሆኑ ተጨማሪ መሬት በማዘጋጀት ለፓርኩ ግንባታ ሆነ ኢንዱስትሪዎችን ኢንዱስትሪዎች ከተጠናቀቁ በኋላ የሚያስፈልጉ ሌሎች መሰረተ ልማቶችን በማቅረብ ከተለያዩ ባለደረሻ አካላት ጋር የሚደረጉ የቅንጅ ስራዎችን በማጠናከር ለኢንዱስትሪ ፓርክ ልማቱ የሚያስፈልገውን የሰው ኃይል አቅርቦትና የአቅም ግንባታ ስራ ላይ በክልል የሚገኙ ከፍተኛ የትምህርት ተቋማት እንዲሳተፉ የማድረግ ስራ ማከናወን እንዳለብን እንገነዘባለን የቡሬ የተቀናጀ ግብርና ግብአቶች ማቀነባበሪያ ኢንዱስትሪ ፓርክ ግንባታ ሲጠናቀቅ በአካባቢው ላይ በስፋት የሚመረቱ የቅባትና ጥራጥሬ ህሎች አትክልትና ፍራፍሬዎችና የእንስሳት ተዋጽዎችን በግብአትነት የሚጠቀሙ ስሳ ትልልቅ ፋብሪካዎችን በውስጡ የሚያቅፍ ሲሆን 14 ቢሊዮን ብር በላይ በአመት ገቢ በማስገኘት ከ ሺህ በላይ ለሚሆኑ ሰዎች የስራ ድል ይፈጥራል ተብሎ ይጠበቃል መንግስት በኢትዮጵያ የተወሰኑ ቦታዎች ለተከሰተው ድርቅ ተገቢውን ምላሽ እየሰጠ መሆኑን የመንግስት ኮሚኒኬሽን ጉዳዩ ጽፈት ቤት ኃላፊ ሚኒስትሩ ዶክተር ነገሪ ሌንጮ ተናገሩ ሚኒስትሩ ዶክተር ነገሪ አስቸኳይ ጊዜ አዋጁ ባለፉት አራት ወራት ስኬታማ እንደነበረም ነው የገለጹት ለዝርዝሩ ሰለሞን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ በወቅታዊ ጉዳይ ላይ መግለጫ ሰጥቷል ሚኒስትሩ በአስቸኳይ ጊዜ አፈጻጸም በጥልቀት የመታደስ እንቅስቃሴ በድርቅ በኦሮሚያና ኢትዮጵያ ሶማሌ ክልል አዋሳኝ ቦታ በተፈጠረው ግጭትና በ28ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ከጋዜጠኞች ለተነሱላቸው ጥያቄዎች ማብራሪያን ሰጥቷል ዶክተር ነገሪ ከመስከረም 28 ጀምሮ ተግባራዊ የተደረገው የአስቸኳይ ጊዜ ከጥቃቅን ችግሮች በስተቀር ባለፉት አራት ወራት አፈጻጸሙ ስኬታማ ነው ብለዋል ከአስቸኳይ ጊዜ አዋጅ በፊት የነበረው በሀገራችን ውስጥ እናስታውሳለን ዜጎቻችን በስላም ገብቶ ለመውጣት በጣም ችግር ውስጥ የገቡበት የውጭ ዜጎችም እንደዚሁ አደጋ የተጋረጠባቸው ሁኔታዎች ነበሩ በአሁኑ ጊዜ ግን ይሄ በከፍተኛ ደረጃ ተቀርፏል ማለት ይቻላል ሚኒስትሩ በሀገር አቀፍ ደረጃ እየተካሄደ ያለው በጥልቀት የመታደስ እንቅስቃሴም ከተቀመጠው ግብ አንጻር ውጤት እያመጣ መሆኑን አስረድተዋል በአሁኑ ጊዜ እንግዲህ እንደ ሀገር ያለንበትን ሁኔታ ሁላችንም የምንረዳው ነው መንግስት ከመሪው ፓርቲ ጀምሮ በፌደራል ደረጃ ሀገሬን የሚመራው መንግስት እንዲሁም ደግሞ በክልል ደረጃም ያሉት የመንግስት ሀላፊዎች ከዛም ባሻገር ደግሞ የፐብሊክ ሰርቫንት ህዝቡን በሚገባ መልኩ ያገለግሉ ና የተጀመረው የሀገር ልማት የዲሞክራሲ ግንባታ ከግብ እንዲደርስ በሀገር ደረጃ የተያዜ የታሀድሶ እንቅስቃሴ አለ የታሀድሶ እንቅስቃሴ እንግዲህ አሁን በሂደት ላይ ያለና በአሁኑ ጊዜ ምርታ እያሳየ ያለበት ሁኔታ ላይ ነው ማለት ነው ዶክተር ነገሪ በኢትዮጵያ በተለይ በአፋርና ኢትዮጵያ ሶማሌ ክልሎች እንዲሁም በደቡብና ኦሮሚያ ክልሎች ባሉ ዝቅተኛ ቦታዎች እንደ አዲስ ለተከሰተው ድርቅ መንግስት ተገቢውን ምላሽ እየሰጠ መሆኑን አብራርተዋል በሶማሌ ክልል የተደረገው የውሃ ማይከል መኖና የእንስሳት መኖና የውሃ ማይክል በማቋቋም ሰዎች ከየ አካባቢ ምክንያቱም ሰፊ ቦታ ስለምሸፍን ጉዳቱ የደረሰበት ዘጠኝ ዞኖች ማለት ቀላል አይደለም እንድሰባሰቡ በማድረግ ጉዳቱ እንድቀንስና በቀላሉ የሎጂስቲክ ችግር ሳይፈጠር ይህንን ችግር ለመቅረፍ ጥረት ተደርጓል ማለት ነው እንዲሁም ደግሞ በኦሮሚያ ይሄ ችግር በተፈጠረበት ስፍራ ወረዳዎች እንዲሁም በደቡብም ደግሞ መኖ በትክክል እንድጓጓዝ በማድረግ እንዲሁም ደግሞ የውሃ አቅርቦት እንዲያገኙ በማድረግ ትክክለኛ ምላሽ እየተሰጠ ይገኛል ማለት ነው 28ኛው የአፍሪካ ህብረት የመሪዎች ጉባኤ በስኬት መጠናቀቁን የገለጹት ዶክተር ነገሪ ሌንጮ ኢትዮጵያ ሞሮኮ ላቀረበችው ለአፍሪካ ህብረት የዳግም አባልነት ጥያቄ መሳካት የበኩሏን አስተዋጽኦ ማበርከቷን ተናግረዋል የኦሞ ኩራዝ ቁጥር 1 የስኳር ፕሮጀክት ከአንድ ወር በኋላ አገዳ የመፍጨት የሙከራ ስራ እንደሚጀምር ተገለጸ የኢፌሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን የቦርድ አመራር አባላትና የስኳር ኮርፖሬሽን ኃላፊዎች የኦሞ ኩራዝ ቁጥር 1 ስኳር ፕሮጀክት የስራ እንቅስቃሴን ተመልክተዋል የኢትዮጵያ ዜና አገልግሎት ዘግቦታል ለዝርዝሩ ብሩክ ተስፋይ የብረት አብረትና ኢንጂነሪንግ ኮርፖሬሽን የቦርድ አመራር አባላትና የስኳር ኮርፖሬሽን ኃላፊዎች የኦሞ ኩራዝ ቁጥር አንድ የስኳር ፕሮጀክት የስራ እንቅስቃሴን ተመልክተዋል የኢንዱስትሪ ሚኒስትርና የስኳር ኮርፖሬሽን የቦርድ ሰብሳቢ አቶ አህመድ አብተው በዚሁ ጊዜ እንደገለጹት የኦሞ ኩራዝ ቁጥር አንድ የስኳር ፕሮጀክት የስራ እንቅስቃሴ በሚፈለገው ደረጃ ላይ እንደሚገኝ ማረጋገጥ ተችሏል ፋብሪካው የተገጠሙለት ማሽኖች የፍተሻ ስራ ስኬታማ መሆኑን የቦርዱ አመራር በቅርበት ማረጋገጥ እንደቻለም ገልጸዋል በዚህም ፋብሪካው አገዳይ መፍጨት የሙከራ ስራውን ከአንድ ወር በኋላ የሚጀምር ይሆናል ነው ያሉት ሚኒስትሩ የሞኩራዝ ቁጥር አንድ የስኳር ፕሮጀክት ጥቂት ከሚባሉ አካላት በስተቀር ሙሉ በሙሉ በሀገር ውስጥ አቅም ዲዛይን ተደርገው በተመረቱ ማሽነሪዎች የተተከለ መሆኑ ከሌሎች ፕሮጀክቶች ልዩ እንደሚያደርገው ነው አቶ አህመድ የተናገሩት ከስኳር ፕሮጀክቱ ግንባታ ባሻገር እንደ ሀገር የኢንጂነሪንግ ዲዛይን ና በማምረቻ ኢንዱስትሪ ልማት አቅም መፍጠር የተቻለበት ነው ብለዋል እነዛኞቹ ኢፒሲ ሁሉንም እቃ ከውጭ አምተው ነው ኦልሞስት ማለት ይቻላል ሁሉንም ኢኩፕመንት ሁሉንም 100 ፐርሰንት ልባል በሚችል ደረጃ ወይም ኢኩፕመንቶችን ፓርቶችን ኔት ብለት ሳይቀር ከውጭ አምጥተው ነው የሚሰሩት እዚህ ደግሞ በተለይ እነዚህ ሄቪ ስትራክቸርስ ሄቪ ፓይፕ ስቲል ፓይፕ እና የስቲም ፓይፕ እና ሌሎች ኢኩፕመንቶች ያን ፓርቶች እዚ ፋብሪኬት በመደረጋቸው የፋብሪኬሽን አቅም እንዲንገነባ አስችሎናል እና ከሌሎቹ ጋር ከውጭ ኩባንያዎች ከሚገነቡ የስኳር ኮርፖሬሽኖች ይሄ የሚለየው አንዱ ባህሪው በዲዛይን አቅም ግንባታ እና በማኒፋክቸሪንግ አቅም ግንባታ ለፋብሪካው ግንባታ 235 ሚሊዮን የአሜሪካን ዶላር ወጪ የተደረገ ሲሆን በራስ አቅም በመገንባቱ የውጭ ኩባንያዎች ከሚጠይቁት የገንዘብ መጠን 2 ቢሊዮን ብር ማዳን ተችሏል የኦሞ ኩራስ ቁጥር አንድ የስኳር ፕሮጀክት የግንባታው ስራ በ204 ዓ ም ተጀምሮ እስከ 208 ዓ ም መጨረሻ እንደሚጠናቀቅ ነበር የታቀደው ዝ ብሎ የጠፋ ጊዜ አይደለም ዲዛይኑ ብቻ ኦፕቲማይዝ በማድረግ ኤፊሽንሲ በመጨመር በ10 በቀን አስር ሽቶን ወደ 12 ነው ከፍ ያደረገው ይህም ዲዛይኑ ላይ ኢንቴንሲቭ ከመስራት የመነጨ ነው ዲዛይኑ ሲለወጥ ጠቅላላ ሴታፑ ይለወጣል እና እነዚህ ነገሮች በአንድ በኩል ጊዜ እንደወሰዱ ነው ከጉብኝታችንም ከማብራሪያውም የተረዳ ነው የኦሞኩራስ ስኳር ፕሮጀክት ስራ አስኪያጅ ሌትናንት ኮሎኔል ዮሐንስ ቲኪሳ የፋብሪካው የማሽኖች ተከላ እንዲሁም በተናጠልና እርስ በርስ እንዲቀናጁ በማድረግ የሙከራ ስራዎች ስኬታማ መሆን እንደቻሉ ገልጸዋል ነግዳ አስገብተን አጠቃላይ ፓወር ፕላንቱንም አስነስተን ፕሮሰሱን በምጀምር ጊዜ የሚያጋጥሙ ነገሮች ታሳቢ በማድረግ በተያዘው በጀት አመት ውስጥ አጠቃላይ ወደ ምርት ለማሻገር ነው እያሰብነው ያለ ነው ሁሉም ነገር ደግሞ ፈልገው እና የሚያጋጥሙ ችግሮች ደግሞ ብዙም ካልሆኑ ከአንድ ወር በኋላ ወደ ምርት ሙከራም ልናስገባ እንችላለን የፋብሪካው ግንባታ በ15 የኮርፖሬሽኑ ኢንዱስትሪዎችና ከ20 በላይ ከፍተኛና መካከለኛ ደረጃ በሚገኙ ሀገር በቀል የኢንጂነሪንግ ኢንዱስትሪዎች ተሳትፎ የተከናወነ ነው ፋብሪካው በመጀመሪያ ምዕራፍ በግማሽ አቅሙ ስኳር የሚያምርት ሲሆን በሙሉ አቅሙ ስራ ሲጀምር ደግሞ በአመት 325 ቶን ስኳር እንደሚያምርት ተገልጿል በሀገሪቱ አንዳንድ አካባቢዎች በተከስተው ግርግር በመሳተፍ ተጠርጥረው በቁጥጥር ስር ከዋሉ በኋላ ታድሶ ስልጠና ወስደ የተለቀቁ ዜጎች ዝባቸው መካስ እንዳለባቸው የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት ገለጸ ጽፈት ቤቱ የመንግስትን አቋም በሚተነትንበት ሳምንታዊ መግለጫው በሁለት ዙሮች ለ21152 ዜጎች በህገ መንግስቱና ህገ መንግስታዊ ስርዓቱ ላይ የነበራቸውን ግንዛቤ የሚያሳድግ ስልጠና መሰጠቱም ነው ጽፈት ቤቱ ያስታወቀው በመጀመሪያው ዙር ስልጠናውን የወሰዱ ዜጎች በስልጠናው ባገኙት ግንዛቤ መሰረት በህብረተሰቡ ውስጥ ገንቢ ሚና እየተጫወቱ ነው ያለው ጽፈት ቤቱ የሁለተኛ ዙር ሰልጣኞችም የመጀመሪያዎቹን አርአያ በመከተል የበደሉትን ህዝብ ሊክሱ ይገባል ብሏል በመንግስትም ይሁን በግል ስራ ላይ ተሰማርተው ይተዳደሩ የነበሩ ሰልጣኞች ወደ መደበኛ ስራ በሚመለሱበት ወቅት መንግስት አስፈላጊውን ድጋፍ እንደሚያደርግም ነው ጽፈት ቤቱ የጠቀሰው ለሂደቱ ተደናግረው በእውከት ውስጥ የተሳተፉ ዜጎች ወደ ሰላማዊ ህይወት ከመመለስ ጎን ለጎን መንግስት የሀገርና የህዝብን ሰላም የማስጠበቅ ኃላፊነቱን አጠናክሮ እንደሚቀጥልም የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት በሳምንታዊ መግለጫው አስታውቋል የዜና የሚተላለፈው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤቢሲ ነው ማህበራዊ ድረገጽ ላይ በሚለቅቁ አፍራሽ መረጃዎች ተገፋፍተው ባላስፈላጊ ድርጊቶች ላይ ተሰማርተው እንደነበር በብር ሸለቆ ወታደራዊ የማሰልጠኛ ትምህርት ቤት የአንድ ወር የታድሶ ስልጠና የወሰዱ ዜጎች ተናገሩ ስልጠናው ግንዛቤ እንደፈጠረላቸው ገልጸው በቀጣይም ለዘላቂ ሰላም እንደሚሰሩም ቃል ገብቷል የአማራ መገናኛ ብዙሀን ነው ዘገባው የደረሰን የሚያቀርበው ተስፋ ያባተ ነው በብርሸለቆ ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት ለአንድ ወር ያህል የአመለካከት ስልጠናዎችን ሲወስዱ የነበሩት እነዚህ የታድሶ ሰልጣኞች በአማራ ክልል ከወራቱ በፊት ተፈጥሮ በነበረው እውከትና ግርግር የተጠረጠሩ ናቸው ህገ መንግስታዊ ስርዓቱን መተላለፍና አፍራሽ ተልኮን መፈጸም ደግሞ በጸጥታ ኃይሎች እንዲያዙ እያበቋቸው ጉዳዮች ናቸው አብዛኞቹ ሰልጣኞች በድርጊቱ ተሳታፊ እንደነበሩ ቢያምኑም ለምን አላማ እንደወጡ ግን ግንዛቤ አልነበራቸውም ማህበራዊ ድረገጾች በተለይ ፌስቡክ እንደዚህ ጎግልና የተለያዩ ማህበራዊ ድረገጾችን እየተጠቀመ ወዳልሆኑ ነገሮች በስሜት እየገባ ነው እንግዲህ እኔም ከዛ አንጻር ነበር የገባው በግፊት ነው የሚገባው ማን እንደሚገባው ራሱ አያቅም ነጭ በኃይለኛ ችግር ነበር ሰልጣኞቹ በብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት ከገቡ አንስቶም በወቅታዊ የሰላምና የልማት እንዲሁም የዲሞክራሲ ጉዳዮች ዙሪያ ስልጠናት ሰጥቷቸዋል አይደገምም የቀለማ አብዮት ህገ መንግስት የኢትዮጵያ ታሪክ የኢትዮጵያ ህዳሴ እንዲሁም የወጣቶች ሚና የሚሉት ደግሞ መወያ አጀንዳዎች ነበሩ የስልጠናው ይዘት ጠቃሚ እንደነበር የሚያነሱት ሰልጣኞቹ ከዚህ በፊት የነበራቸውን የመረጃ ክፍተትና የአመለካከት ችግር እንደፈታላቸውም ነው የተናገሩት እኛ እንደካማጎኒ የውጭ የውስጥ ጥቃት ለመሰንዘር እኛም ደግሞ እነሱና ተከትለን ስንራገብ ነበር በማናቀውና ይሄ ሰነድ በጣም እታች ድረስ ቢወርድ እንደውም አሪፍ ነው ብዬ ነው በማወቅም ባለማወቅም የሰራ ናቸው የማይፈለጉ ሀገራችን ወደታች የሚጥሉ ውከቶች ና ብጥብጦች እንግዲህ አይደገም ብለን በዚህ ትምህርት ርዕስ ላይ አጠቃለን አልፈናል ባሉ ሰውን ላለማነሳሳት ወይም ለብጥብጥ ለሆነ መንስኤ ተው ብዬ ቤተሰቤንም እኔም አይምሮ በትምህርቱ ገብቶኛል የሚነሳሳውንም አካል ደግሞ ተው ወደ ሰላምና ወደ ልማት እንዙር ብዬ ሰው ለመምከር ወደ ኋላ ለለም ነገር እንዳይደገ ማንኛውም ለሀገሩ ዘብ እንዲቆም የሀገሩን ልማት በጋራ እንዲወስን ከማድረግ አንጻር እኛ ግንባር ቀደሙ ደል እናስተምድበት ወቅት ባገኙት እውቀት በመጠቀምም ድርጊቱ ዳግም እንዳይፈጠር መስራት እንደሚጠበቅባቸው የአማራ ክልል አስተዳደርና ጸጥታ ጉዳዮች ቢሮ ኃላፊ አቶ ፍሳ ወልደሰንበት ተናግረዋል ሰቡን በማስተማር ራሱም ሞደል ሆኖ በመንቀሳቀስ የጀመርነው ሰላም አገራችን የሰላም ቀጣና የነበረች አገር አሁንም የሰላም ቀጣና ሆና እንድትቀጥል የበኩላችሁን አስተዋጽኦ እንዳለፈው ሰልጣኝ ሁሉ እንድታደርጉ ቃል እንድትገቡልን በዛ አጋጣሚ መጠየቅ እፈልጋለሁ። ከውጭ የመረጃ ምንጭ ወዳገኘ ነው ዜና ስናልፍ ለአጠቃቀም ቀላል የሆነና በመርፌ የሚሰጥ ሳያና ፕሬስ የተባለ የቤተሰብ መጣኔ አገልግሎት በዩጋንዳ ገጠራማ አካባቢዎች እየተሞከረ ነው ይህ የእርግዝና መከላከያ በዝቅተኛ ዋጋና ከህክምና አገልግሎት መስጫ ተቋማት ውጭ ጭምር መጠቀም የሚያስችል ነውም ተብሏል ሮይተርስን ዋቢ አድርጋ ዝርዝሩን ያዘጋጀችው ሜሮን በረዳ የተባበሩት መንግስታት የኢኮኖሚያዊና ማህበራዊ ጉዳዮች ጥናት እንደሚያመላክተው በአለማችን በሚሊዮኖች የሚቆጠሩ ሴቶች የቤተሰብ ምጣኔ አማራጮችን ማግኘት ከባድ ይሆንባቸዋል በተለይም በአፍሪካ 33 በመቶ የሚሆኑት ሴቶች ብቻ የቤተሰብ ምጣኔ አገልግሎት አማራጮችን እንደሚጠቀሙ ጥናቱ ያሳያል ለዚህ ምክንያቱ ደግሞ በቂ ግንዛቤ አለመኖር የማህበረሰብና የትዳር አጋር ተጽዕኖ የመድኃኒቶቹ ውድ መሆንና በአቅራቢያቸው የህክምና አገልግሎት የሚሰጡ ተቋማት አለመኖራቸው እንደሆነ ይጠቀሳል ነገር ግን አሁን በታዳጊ ሀገራት ያሉ ሴቶች የቤተሰብ ምጣኔ አገልግሎትን በፈለጉ ጊዜና ቦታ እንዲጠቀሙ የሚያስችላቸው በመርፌ የሚሰጥ አዲስ የእርግዝና መከላከያ እንዳዘጋጀ ፓዝ የተባለ በህፃናትና እናቶች ጤና ላይ የሚሰራ ድርጅት አስታውቋል መርፌውን እንደተመለከት ነው ለአጠቃቀም ቀላል በዋጋውም በጣም ዝቅተኛ ነው ለታሰበለት አላማ ማዋል የሚችል ትክክለኛው መድኃኒት ነው ይህ ሳያና ፕሬስ የተባለው ባደጉት ሀገራት ለረጅም አመታት ሲሰጥ የነበረ የወሊድ መቆጣጠሪያ አሁን በኡጋንዳ በሚገኙ ገጠራማ አካባቢዎች ላይ እየተሞከረ ይገኛል ይህ በመርፌ የሚሰጥ መድኃኒት ለሶስት ወራት ያልተፈለገ እርግዝናን ይከላከላል ያሉት ባለሙያዎቹ መድኃኒቱን በየአካባቢው በሚገኙ የጤና አገልግሎት ባለሙያዎች አሊያም ሴቶቹ ራሳቸው በቀላሉ መጠቀም እንደሚችሉ አስረድተዋል በኡጋንዳ የቤተሰብ ምጣኔ መጠቀም የምትፈልግ ነገር ግን ባሏ የማትፈልግና የማትፈልግ ና ከቤትና ከእርሻዋ ራቅ ቆዳ መሄድ የምትፈራ ሴት አግኝተን ነበር አሁን ግን በየአካባቢው ለሚሰሩ የጤና አገልግሎት ባለሙያዎች ትምህርቱን ስለሰጠናቸው እነሱ እዛው ውርሻ ቦታዋ በመሄድ መድኒቱን ይሰጧታል አሁን ቤተሰቦቿም ሳያውቁ እሷም ስራዋን ሳታቋርጥ መድኒቱን ማግኘት ትችላለች መድኃኒቱ በዓለማችን ለሚገኙ 69 ታዳጊ ሀገራትም በዝቅተኛ ዋጋ እንደሚዳረስ ተነግሯል የብዛነትና የዳሴ ድምጽ ቢሲ የሰዓቱ ዜና በዚሁ አበቃ ተመስገን በየነነኝ መልካም ጊዜ